እንደምንሽ ቤተ ክርስቲያን ተዋህዶ እናት ዓለም እንደምንሽ ቀዳማዊት ሃለውትሽ ለዘላለም ጥንተ ባኩስ በመሲሁ በክርስቶስ ልጅነቱ የተሰበክሽ ሕገ ወንጌል ማርያም አዝላው አንድ እናቱ በንግሥቷ በህንደኬ በሰላማ ብርሃን ፈክተሽ የተተከልሽ ቅድስት እምነት በዘመናት መሃል ጸንተሽ ቋያ እሳት በዮዲት እጅ ቢንቦገቦግ ገረገራ ጦር ቢሰበቅ ቢሞሻለቅ ቢወረወር በየተራ ከቆምሽበት ዝንፍ ሳት ከረገጥሽው ሳት ዘሚ ሳያጎብጥሽ አልፈሸዋል የጠላትን ሙሾ ሳት ሰሚ ግራኝ የግራውን ተተግኖ ገዳም ደብርሽን አዳርሶ ቅድስተ ቅዱሳን መቅደስሽን ቅኔ ማህሌትሽን በደም አርሶ አበቃላት ጠፋሽ ተብሎ በጠላት ልሳን ተለፍፎ ለመቃብርሽ መዝጊያ ፉካ ተሰናድቶ ደንጊያ ሻፎ ተነስተሻል ከፍርስራሽ መርዶ ሐዘንሽ ታሪክ ሆኖ ከመቁሰልሽ ዜና ይልቅ የማገገምሽ ብስራት ገኖ ለምድ ለብሶ ጉያሽ ከርሞ ተሐድሶ ምንፍቅና ለመከፋፈል ቢታትርም የኖርሽውን በልልና እንደ ሁሉም ፈተናዎች ልክ ከዚህ እንደ ቀደሙቱ ቻልሽው እንጂ አልቻለሽም በርትተሽበት እንደ ጥንቱ ዛሬም አጥቢያሽ በየድሩ ቢለኩስም እንደ ዘበት ምስኪኑ አማኝ በማተቡ ቢታረድም ላመነበት በማርያም ተብሎ ባዛኝቷ ገበሬው ሀገር ባቀና በግፍ ደሙ ቢፈስም ለአንዲት ክሩ ክርስትና ትንሣኤ ሽሩቅ አይሆንም ተዋህዶ ኢትዮጵያ ዘጸአት ላንቺ ይሆናል ለሕዝብሽ ማስተሰሪያ ንጋትሽ እየቀረበ ነው ወጋገሩ ማዶ ላይ አለ ቃል ኪዳንሽ አይታጠፍም በእግዚአብሔር ስለተማለ አይተውሽም ኃያል ክንዱ አማኑኤል ይጠብቅሻል ቀና ቀና ያረግሻል ለትንሣኤሽ ያበቃሻል አይተውሽም ጽኑ ክንዱ መድኃኔ ዓለም ይጠብቅሻል ቀና ቀና ያረግሻል ለትንሣኤሽ ያበቃሻል ሙነተኛ ፀሐይት ፀሐይሽ
ራሽ መደራረብ ቢመስል ያበቃልሽ ዋላሁነሽ የምትቀድሚ የዘላለም አንደኛ ነሽ። Yeah.